ሰላም ጤና ይስጥልን እንዴት አላችሁ የባራ ቴክ ቤተሰቦች ተስፋ ነኝ ዛሬ ደግሞ በአዲስ ክላውድ ማይኒንግ ፕላትፎርም ተገናኝተናል ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ ይህ ሳይት ከ24 በላይ ኮይኖችን ወይ ደግሞ ክሪፕቶ ከረንሲዎችን መጠቀም ትችላላችሁ ስለዚህ ለባራ ቴክ አዲስ ሆናችሁ ሰብስክራይብ እንድታደርጉ ደግሞ በአክብሮት ተጋብዛችኋል ይሄ ሳይት ከተከፈተ ገና አንድ ቀን ሲሆነው እስካሁን 1959 አካውንቶች ሲከፈቱ $77 ኢንቨስት ተደርጎ $1 ወጪ የተደረገበት ሳይት ነው እያንዳንዱን ስቴፕ አሳያችኋለሁ እስከ ቪዲዮ መጨረሻ ላይክ በማድረግ እንድትጠብቁ በትግስት አሳስባችኋለሁ የተለያዩ አማራጮችም አሉት በቲዘር በትሮን በዩኤስዲቲ በክሪፕቶ በባይናንስ በቢትኮይን አርን ማድረግ ትችላላችሁ መጀመሪያ ግን የሚጠበቀው ሳይን አፕ ማድረግ ነው ሳይን አፕ የምትለውን አንዴ ስትጫኗት ኢሜይላችሁን ከዛ ፓስወርዳችሁን ከዛ ደግሞ ድጋሚ ፓስወርዳችሁን ኮንፊርም ታደርጉና ሳይን አፕ የምትለውን አንድ ጊዜ ትጫኗታላችሁ ማለት ልክ እሱ ስታደርጉ ወደሚቀጥለው ወደ ዳሽቦርዱ ያሳያችኋል ያን ከማድረጉ በፊት ግን ሪካፕቻ አምናት ሮቦት የምትለውን ኮንፊርም ታደርጋላችሁ ቀጥታ ወደ አካውንት ስገቡ ይሄው አሁን ብቻ እኔ አሁን ይሄን አካውንት ስከፍት 2066 ነኝ በቢትኮይን ካሽ በላይትኮይን በባይኮይን በባይናንስ ኮይን በዳሽ በዲጂ ባይት በዶጅ ኮይን በዳይ በኢቴሪየም ክላሲክ በኢቴሪየም በኬን በሺባ ኢኑ በሶላና በትሮን በቲዘር ዩኤስዲቲ ዌቭ ማናጎ እንዲሁም ደግሞ በዚካሽ በሚም እያለ ባሉት በ24 አማራጮች በሙሉ ማይን ማድረግ የምትችሉበት ነው ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ ለምሳሌ በቢትኮይን ከሆነ የምትፈልጉት ፕሌይ የምትለውን በተን ትጫኗታላችሁ ቢትኮይን ማይን ማድረግ ይጀምራል አይ እኔ በቢትኮይን አልፈልግም ብላችሁ ደግሞ በሌላ ከረንሲ ነው የምፈልገው ካላችሁት እቺ ቢትኮይን የምትለውን ፖስት ታደርጓታላችሁ ወይ ደግሞ ፕሌይ ያስጀመራችሁን ታስቆሙና በላይት ኮይን ከፈለጋችሁ ላይት ኮይኗን ፕሌይ ታደርጋላችሁ ይሄው አሁን ምን እያደረገ ነው በላይት ኮይን ማይን እያደረገ ይቀጥላል ማለት ነው አይ አሁንም ደግሞ አልፈልግም ካላችሁት እዚህ ጋር ካሉት ከ24ቱ እየመረጣችሁ ግን ያስጀመራችሁትን ማቆም ይጠበቅባችኋል ታቆሙና ከዛ ደግሞ በቢኤንቢ ወይ ደግሞ በባይናንስ ኮይን ነው የምፈልገው ካላችሁ እሱም ፕሌይ በተን ትጫኑታላችሁ ማለት ነው ይሄው እዚህ ጋር እንደምታዩት ልክ በሊንኩ ሬጂስተር ስታደርጉ 200 ጊጋሄርዝ ፐር ሰከንድ ማይኒንግ ፓወር ታገኛላችሁ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ በሱም እንድትገቡ ሪከመንድ አደርጋለሁ አይ ባይናንስም አልፈልግም እኔ የምፈልገው ዶጅ ኮይን ነው ካላችሁ ይሄው በዶጅ ኮይን ቀጥታ ያኛውን ፖስት ታርጉና ፕሌይ ብላችሁ መቀጠል ትችላላችሁ እዚህ ጋር ባሉት አማራጮች እኔ አሁን ለምሳሌ በትሮን ወይ ደግሞ በዩኤስዲቲ በቲዘር ከፈለኩኝ በቲዘር አደርጋለሁ ማለት ነው ለባራ ቴክ አዲስ ሆናችሁ ሰብስክራይብ እንድታደርጉ ይሄን ቪዲዮ ላይክ በማድረግ እንድትቀጥሉ በአክብሮት ጋብዛችኋለሁ ማንኛውም ሐሳብ አስተያየታችሁን ኮሜንት ላይ አስፍሩልኝ አክብሬ መልሳለሁ ሊንኩ ከታች አለ በዛ ስትገቡ በ200 ጊጋሄርዝ ማይኒንግ ስፒድ ታገኛላችሁ ከላይ ተወጡና ፎሴት አለ በየ12 ሰዓቱ እየመጣችሁ ጌት ፎሴት ሪዋርድ ምትላለች ማለት ነው ከነኚህ ካሉት ከ24ቱ ኮይኖች በአንዱ ሪዋርድ ታገኛላችሁ አንዴ ክሊክ እናደርጋታለን ሰክሰስ 734.5 ባይትኮይን አግኝቻለሁ ማለት ነው ይሄን መቼ ነው የምናደርገው አሁን ድጋሚ ባረገው አይሰራም በየ12 ሰዓቱ በየ12 ይሄው ሚስቴክ አለ በ12 ሰዓት መተን ነው ፎሴቱን ክሌም የምናደርገው ማለት ነው የደረሰን እድላችንን እንሞክራለን ኦኬ እንላለን ማለት ነው ከዛ ወደ ዳሽቦርዳችን መጣና ማይኒንጉ እንደቀጠለ ነው ሆም ላይ ስንመጣ ያሉትን እያንዳንዱን ነገሮች ቅድም አሳይቻችኋለሁ ስለዚህ ወደ ዳሽቦርድ እንመጣና ይሄው እዚህ ጋር እንደምታዩት በዩኤስዲቲ ማይን እያደረገልኝ ነው ማለት ነው ግን በደንብ ማይን ማድረግ ከፈለጋችሁ ኢንቨስት ማድረግ ይጠበቅባችኋል ማለት ነው እሱን ለማድረግ ደግሞ ወደ ታች ትመጡና እዚህ ጋር ዳሽቦርዱን ካያችሁ በኋላ ኢንቨስት ምትላለች ማለት ነው ልክ እሷ ጋር መጀመሪያ ላይ ሴሌክት ኮይን ላይ እዚህ ጋር ያሉላችሁ ኮይኖች አሉ ቢትኮይን ካሽ ላይትኮይን ባይትኮይን ዳሽ ዶጅ ኮይን ዳይ ኢቴሪየም ክላሲክ ኢቴሪየም በመረጣችሁት መጀመሪያ ኮይን ትመርጣላችሁ እኔ ለምሳሌ በዩኤስዲቲ ለምንድነው ዩኤስዲቲ ስቴብል ኮይን ስለሆነ $1 ከአንድ ዩኤስዲቲ ጋር እኩል ስለሆነ ኔትወርኩን ትመርጣላችሁ ቢፕ20 ነው ወይስ እኔ አሁን TRC20 ባረቀው ስንት ኢንቨስት ባረግ ስንት አገኛለሁ የሚለውን ለማየት ማለት ነው ለምሳሌ እዚህ ጋር አሁን አንድ ዩኤስዲቲ ኢንቨስት ብናረግ 40.02 ጊጋሄርዝ ፐር ሰከንድ ማይኒንግ ፓወር ሲኖረን በአንድ ሳምንት ወይ ደግሞ በአንድ ወር ስንት እናገኛለን 1.2 ዩኤስዲቲ እናገኛለን ማለት ነው እየቀያየር ማየት ይችላል በቀን ስንት እናገኛለን 0.04 ሳንቲም እናገኛለን በቀን $1 ብቻ ነው ኢንቨስት ያደርገው በሳምንት ደግሞ 0.2 ሳንቲም
በወር አሳይተን በአመት ወደ 14.6 ዶላር እናገኛለን። አይ $1 እንኳን ትንሽ ናት ብላችሁ $10 እሺ ኢንቨስት ብታደርጉ 400 ጊጋሃርዝ ፐር ሰከንድ እናገኛለን። በቀን ውስጥ የምናገኘው ደግሞ በየቀኑ 0.4 ወይ ደግሞ 40 ሳንቲም እናገኛለን። እሺ በሳምንት ወደ $2.8 እናገኛለን። ምንም ሳንሰራ ራሱ ነው ማይን የሚያደርግልን። በወር ውስጥ ደግሞ ወደ $12 እናገኛለን። 10 ኢንቨስት ያደረግነው በወር እንመልሳለን። $100 ኢንቨስት ብናደርግ ደግሞ በወር ውስጥ ስንት ነው የምናገኘው? $120 ስናገኝ ማይኒንግ ፓወራችን 4002 ጊጋሃርዝ ፐር ሰከንድ ይሆናል ማለት ነው። $100 ብቻ ኢንቨስት ስላደረግን ማለት ነው። በቀን $4 በየቀኑ $4 ስናገኝ በየሳምንቱ ደግሞ ስንት እናገኛለን? ወደ $28 እናገኛለን። በወር $120 እናገኝና እያለ በዚህ ብዜት ይቀጥላል። አይ $100 ትንሽ ናት፣ እስቲ $500 ኢንቨስት ላድርግ ካላችሁ $500 ኢንቨስት ታደርጉ ወደ 20,010 ጊጋሃርዝ ማይኒንግ ፓወር ስታገኙ በወር ውስጥ ወደ $600 ታገኛላችሁ። በአንድ ቀን $500 ኢንቨስት ታደርጉ በየቀኑ $20 ወጪ ማድረግ ትችላላችሁ። በወር ውስጥ $140 ታገኙና በሳምንት $140 ታገኙና በወር $600 ወይ ደግሞ 600 USDT ማግኘት ትችላላችሁ ማለት ነው። ከዚህም በላይ ነው አቅሜ ካላችሁ 1000 ብታረጉ ይሄው እዚህ ጋር ያሉት ካልኩሌሽኖች ይቀጥላሉ። እዚህ ጋር ግን እኔ ማስታወስ የምፈልገው እኔ ፋይናንሻል አድቫይዘር አይደለሁኝም። የፈለጋችሁትን ሪስክ ወስዳችሁ በራሳችሁ ነው ኢንቨስት የምታረጉት ማለት ነው። ሞር ማይን ለማድረግ ሞር ገቢ ለመጨመር ስታስቡ ማለት ነው። ስለዚህ ሊንኩን ደግሞ ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በዛ እየገባችሁ እንድትጠቀሙ በአክብሮት ጋብዛለሁ። ለባራቴክ አዲስ ሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ይሄ አሁን ማይኒንግ ፓወር እንዲጨምር ነው። ያ ደግሞ የሚሰራው ለመቼ ነው? ለ365 ቀናት ወይ ለአንድ ዓመት ነው ማለት ነው። ዌልካሚንግ ቦነሳችን $5 ወይ ደግሞ ወደ 200 ጊጋሃርዝ ፐር ሰከንድ ነው ማለት ነው። ይሄ ከአንድ ዓመት በኋላ ፌል ያደርጋል። ለአንድ ዓመት ግን መጠቀም እንችላለን ማለት ነው። ይሄ አዲስ ሳይት ነው። ቶሎ እንድትጠቀሙበት ግን በአክብሮት ጋብዛችኋለሁ። ከዛ ደግሞ አፊሊየት ፕሮግራም ወይ ደግሞ ሊንካችሁን ሼር ስታደርጉ በሶሻል ሚዲያ ሼር ስታደርጉ የምታገኙት ማለት ነው። ሊንካችሁ እዚህ ጋር አለ። ኮፒ ትሉታላችሁ። እያንዳንዱ ሰው ሲገባ 2 ጊጋሃርዝ ፐር ሰከንድ ያገኛል። 10% ደግሞ ዲፖዚት ከሚያደርገው ሲያገኝ ሰከንድ ሌቭል ላይ ደግሞ 1 ጊጋሃርዝ በዛ ሰውዬ ስር ሲገባ ደግሞ አፊሊየት ሊንኩ በዛው ይቀጥላል ማለት ነው። እስካሁን ይኸው አዲስ ስለከፈትኩኝ ምንም ሪፈር ያረኩትም የለም። እናንተ በዚህ የገባችሁ ግን መጠቀም ትችላላችሁ። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በዛም ማግኘት ትችላላችሁ። ማይኒንግ ስፒዳችሁን መጨመር ትችላላችሁ ማለት ነው። ከዛ ደግሞ ፍሪኩዌንትሊ አስክድ ኩዌስችኖች አሉ። ስንት ስንደርስ ነው ወጪ ማድረግ ምንችለው? ሚኒመሙ ከሌሎቹ ትንሽ ለየት የሚለውና ጥሩ ነገሩ ስንት ነው? ልክ በማንኛውም ክሪፕቶ ቅድም ባሳየኋችሁ 24ቱም አማራጮች ሰርታችሁ $5 ስትደርሱ ወጪ ማድረግ ትችላላችሁ። በጣም ኢዚ ነው። ወዲያው ኢንስታንት ፔይአውት ነው የሚኖረው። ወጪ ማድረግ በዛ ትችላላችሁ። ልክ ሲምፕል ነው። $5 ብቻ ነው እንድደርሱ የሚጠበቀው ማለት ነው። ስለዚህ ፐርቼዝ ማድረግ የምትችሉት ሚኒመሙ 20 ጊጋሃርዝ ማይኒንግ ፓወር ወይ ደግሞ $1 ራሱ ወደ 40 ነው የምታገኙት። ከዛ $1 በታች የሆነ ማይን ማድረግ ወይ ደግሞ ኢንቨስት ማድረግ ትችላላችሁ ማለት ነው። ለባራቴክ አዲስ ሲሆናችሁ ሰብስክራይብ እንድታረጉ ይህን ቪዲዮ ደግሞ ላይክ በማድረግ እንድትጀምሩ በአክብሮት ጋብዛችኋለሁ። ከዛ ደግሞ የተለያዩ ፍሪኩዌንት አስክድ ኩዌስችን አሉ። ዊዝድሮው ፕሮሰስ ምን ያህል ይቆያል? እንደ ኔትወርኩ ስፒድ ነው። ወዲያውም ሊሆን ይችላል ወይም ደግሞ ፈጣን ካልሆነ ቢትኮይን አሁን ሊቆይ ይችላል። ሌሎቹ ዩኤስዲቲ ቲአርኤክስ ግን ፈጠን የማለት እድል አላቸው ማለት። እዚህ ጋር ያሉትን በሙሉ ፍሪኩዌንት አስክድ ኩዌስችን ላይ ገብታችሁ ማየት ትችላላችሁ። አሁን እስቲ ቲዘሩ ይቆምና ወይ ደግሞ ማይን ማድረጉ ይቆምና በዶጅ ኮይን እስቲ ማይን እንዲያደርግልኝ ላርጋው። እዚህ ጋር እስካሁን ሰርቶልኛል። ያው ዩኤስዲቲውን ወይ ደግሞ ቲዘሩን ፖዝ አረኩት። ቀጥታ ግን አሁን ምንድነው ያረኩት? በዶጅ ኮይን እንዲቀጥል አረኩኝ። ይቀጥላል ማለት። ሌላው ቦንቲ ፕሮግራም አለው። ያ ማለት ደግሞ ምንድነው? ቪዲዮ ሰርታችሁ ዩቲዩብ ላይ በመልቀቅ ከ20 እስከ 12000 ጊጋሃርዝ ፐር ሰከንድ ማይኒንግ ፓወር ማግኘት ትችላላችሁ። ዩቲዩብ ላላችሁ ይሄ በጣም ጥሩ አጋጣሚ ነው። ግን ቻናላችሁ ፐብሊክ መሆን አለበት። በትንሹ 100 ሰብስክራይበር ሊኖራችሁ ይገባል። እንዲሁም ታይተላችሁ ላይ ደግሞ ስለ ዌብሳይቱ አድራሻ መጻፍ ይኖርባችኋል። የሰው ድምጽ ነው መጠቀም ያለባችሁ። ይሄንን ደግሞ በወር አንዴ ነው ማድረግ የሚጠበቅባችሁ። በየጊዜው እንድታረጉ አይጠበቅም ማለት ነው። ይሄው አሁን ዶጅ ኮይን ማይን እያረገ ነው። ለባራቴክ አዲስ ሆናችሁ ሰብስክራይብ እንድታረጉ በዚህ ሊንክ እየገባችሁ ፍሪ ነው። ባይዘዌ በምርጫችሁ ነው ኢንቨስት የምታረጉት እንጂ ፍሪ ማይነር ነው።
ሞር ቶሎ ማይን እንዲያደርግልኝ ፈልጋለሁ ካላችሁ ኢንቨስት ማድረግ ትችላላችሁ። ካልሆነም በፍሪ መጠቀም ትችላላችሁ። ፋይናንሻል አድቫይዘራችሁን ያደለውኝ በራሳችሁ ብከስርም አይጎዳኝም በሚለው መንገድ መቀጠል አለባችሁ ማለት ነው። ለባራህ ቴክ አዲስ የሆናችሁ ሰብስክራይብ አድርጉ። ይሄ ቪዲዮ ጠቅሞኛል ብላችሁ ካመናችሁ ለሌሎች ጓደኞቻችሁ ሼር እንድታደርጉ በአክብሮት ጋብዛለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ቸሩ መድኃኔዓለም ሰላም ያብዛላችሁ።